ምን ልሻለሁ ቃልም የለኝ ባንቺ ሞልቶ አይቻለሁ የጎደለኝ ሐዘን ያንን ዘመን ረስቼ በፍቅርሽ ስቄታየው ፈክቼ በልቤ ያነገስኩሽ ፈቅጄ ኑሪልኝ የክፉ ቀን ወዳጄ ليلى قحتبل رس خلاتهم ينعهم والناس تسهلني فقر خحيال الديو أبيك غنوي كاني نعاي محشن النور نعاي محشني تماري خلق أنا كعبدني فقر مقبلك وشك يا زلبي حنين القلب بقاك هم تزيلي سمحتيني تردعني دنيتي قدي لي إخاب وموتي وإنت حيوتي أنت زحيناي معلوم نعاي محاشن النور لبخ حباتنا مغرخ أدسكم لو هاينا تيز مرخن خمخا تزرقل حق قدان عين عين تبلخا رمنا حناباي غرخ حبني سعم كف الكاس فروض تحشني أنا دافكات إلى الكهنة نريد زايد أبهان فقر العبداني كم زينا نعاي كبر آدم حدا كاني بقى وأنا قدام يقدن له فقري إن حدا هلا يبل كان في الصوم زم عراري تماري خلق أنا ونبزي بعيني وسيك يا زوني أنا دافكار إلى الكهنة نريد زايد أبهان فرد عمداني أي رأفون أنا مباخ شامي مهندني خا شغيل كالك تتوسط شكور بدا أبلغا سب كم زيالا نعاي كبر آدم حدا كاني بقى وأنا قدام فقر حيال الشامي أنا خلالهم لازا خلال نسنعاي ما حشن النوم مشير كزيرون كنجونة وبيه ملعل مشير كزيرون كنجونات بيه ملعل ቤተሰቡን አይቻል እንደ ዘራችሁ ያበቡ ፍሬዎቻችን ሙሽሪት ሙሽራው ይኸው ተሳስረዋል
ሙሽሪት ሙሽራው በቃ ተሳስረዋል አንድ ሆነው ሊኖሩ ትዳር መስርተዋል አንድ ሆነው ሊኖሩ ትዳር መስርተዋል ፍቅር እንዲህ ነው ፍቅር እንዲህ ነው እንደ ሙሽሮች ላደለው ፍቅር እንዲህ ነው ይሄ ፍቅራችሁ ዘላለም ይኑር አብሯችሁ ይሄ ፍቅራችሁ እንግዲህ ሙሽሪት መባልሽ ቀረ ወይዘሪት እንግዲህ ሙሽሪት እንግዲህ ሙሽራው አባወራ ነው በተራው እንግዲህ ሙሽራው ውቤ ከረሜላ ውቤ ከረሜላ ውቤ ከረሜላ ውቤ ከረሜላ ትዳራችሁ ይጣፍጥ እንደ ማር ወለላ እንደ ከረሜላ እሰይ አንድ ሆናችሁ በጋብቻ ጥላ በትዳር ከለላ ላከች መልሱን በመሐረቡማ የለም የታማ የመሐረቡ መልስ ሆኗል ደስ ሆኗል ደስ ፍቅራችሁ ንጹህ ፍቅራችሁ ጣፋጭ ፍቅራችሁ ጽኑ ፍቅራችሁ ይኸው ለዚህ በርቶ በትዳር አስተሳሰራችሁ ጣፋጭ ፍቅራችሁ ጽኑ ፍቅራችሁ ይኸው ለዚህ በርቶ በትዳር አስተሳሰራችሁ ይድመቅ ቤታችሁ ይድመቅ ቤታችሁ ይድመቅ ቤታችሁ ዘላለም ኑሩበት ሙሽሮች በትዳር ጸንታችሁ ይድመቅ ጎጇችሁ ይድመቅ ጎጇችሁ በፍቅር ኑሩበት ሙሽሮች ከነ ልጆቻችሁ እርግቧ በሰማይ ስትበሯለች እርግቧ በሰማይ ስትበሯለች ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ
አባቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሙሽራችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አሜን። ከብዛት የተነሳ እድሜ ለንስሐ ጨምሮ የሰጠን የአባቶቻችን የቅዱሳን አምላክ ስሙ የተመሰገነ ይሁን። የእመቤታችን የቅድስተ ቅዱሳን የትንሣኤ አማላጅነት የጻድቃን የሰማዕታት ፈጣን ተራይ ከሁላችን ጋር ይሁን። ሁልጊዜ በርሲ በጌታ ደስ ይበላችሁ። ደግሜ እምላችኋለሁ ደስ ይበላችሁ። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 4 የተነገረ ነው። የፊልጵስዩስ ሰዎች በችግር ውስጥ ነበሩ። እነዛ ፊልጵስዩስ የሚባሉ በችግር ውስጥ ነበሩና ሐዋርያው ቅዱስ ጳውሎስ በሚያስተምርበት ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እምላችኋለሁ በጌታ ደስ ይበላችሁ። ምክንያቱም እግዚአብሔር የሌለበት ትዳር፣ እግዚአብሔር የሌለበት ሀብት፣ እግዚአብሔር የሌለበት ሰላም፣ እግዚአብሔር የሌለበት ዝና ዋጋ የለም። እግዚአብሔር ያለበት ትዳር የተባረከ፣ እግዚአብሔር ያለበት ሀብት የተባረከ፣ እግዚአብሔር ያለበት ልጆች የተባረኩ ናቸው። እግዚአብሔር ያለበት ቤት የተባረከ። ስለዚህ ዛሬ እውነት ለመናገር በመጀመሪያ ለእናታችን ለእማሆይ በልጆት እንኳን ደስ አለው፣ ደስ ይበሉት። ሁለተኛ ደግሞ ሳሙኤል ማለት ትናንት በቀደም እየተናገርኩ ነበርና ጸሎቴን ሰማኝ። ሳሙኤል አንድ ልጅ ባይ ነበር። ወንዳም ተጨ ሁሉ እህቶች ናቸው አይደል? የሚገርም የሃና ሳሙኤል ልጁ አንድ ነውና በመከራ ያገኘት ሳሙኤል ማለት ጸሎቴን እግዚአብሔር ሰማ። እናታችን ጸሎቱን ሰምቶ ልጆትን እያገባ ነውና አንድ እስቲ እግዚአብሔርን አመስግኑ። ሰማ እንደዚህ አይነት መሰለ ትዳር ይሰጣል። የተባረከ የሚወዳት የምትወደው እህት የአገሩ ልጅ ይሰጣል። ይሄ ማን ስለባረከ ነው? የእርሱ ጸሎት፣ የእናታችን ጸሎትና ላላገቡም ሁሉ እንደዚህ እንዲጸልዩልን ቅዱስ ፈቃዱ እግዚአብሔር ይሁን። ስለዚህ ሐዋርያው ቅዱስ ጳውሎስ የፊልጵስዩስ ሰዎች በችግር ውስጥ ነበሩ። ረሃብ አለ፣ ጥም አለ፣ ጭቅጭቅ አለ፣ ብዙ ነገሮች አለ። ነገር ግን ሁሉን ተውትና በእግዚአብሔር ደስ ይበላችሁ። በውስጣችን ብዙ ነገር ሊኖር ይችላል አይደል? እግዚአብሔር ከኛ ጋር ስለሆነ ክብርና ምስጋና ለእርሱ ይሁን። ስለዚህ የመጣችሁ ከሩቁም ከውጭም በሙሽራችን ደስ ይበላችሁ። ወንዶቹም ሴቶቹም ደስ ይበላችሁ። ቤተሰቡ ሁሉ ደስ ይበለው። አሜን። የአባቶቻችን የአብርሃምና የሳራ የይስሐቅና የርብቃ የያዕቆብና የራሔልን የእግዚአብሔርና ጋብቻቸው ሕይወታቸው እንደባረከ የልጆቻችን የተባረከ ይሁን። ወላዲተ አምላክ በዶኪማስ ቤት ገብታ ውሃውን ወደ ወይን እንደቀየረ የጎደለውን ሁሉን እንድትሞላላችሁ ቅዱስ ፈቃድ ይሁን። ጌታ ሆይ እኛ ኃጢአተኞች በደለኞች ነንና ኃጢአታችንና በደላችንን ሳትመለከት በምህረትህ፣ በቸርነትህ፣ በደግነትህ፣ በቀንነትህ ይቅር ብለህ እንድትባርከ እንድትቀድሰን ቅዱስ ፈቃድ ይሁንልን። ጌታ ሆይ እነዚህ ልጆቻችን የራቀውን አቅርበህ የተሰወረውን ገልጸህ ሰላሙን ፍቅሩን ሁሉ ከእናንተ ጋር ይሁን። ትዳራችሁ ሁሉ የተባረከ ይሁን። በሰላም እንደጀመረ በሰላም እንዲያስፈጽመን የሰላም አባት የፍቅር አባት ብድግ በሉ። ሰላም እንዳዋለ ሰላም እንዲያሳድረን ስሙ እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ከማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሠራየ ኃጢአቴ ወኃጢአተ ኩሉ ሕዝብከ። አውቃችሁ በድፍረት ሳታውቁ በስህተት የሠራችሁ ኃጢአታችሁ እግዚአብሔር ይፍታ፣ እግዚአብሔር ይባርካችሁ። መልካም ቀን ያቆየን።
ደምደምክኛለች አታለላ ሙዳዬ ልሸኝ ሆይ አታለላ ሙዳዬ አሁን ደምክኛለች ደምክኛለች አይሰማም አታሰኛት ወረድ እንውረድ በቁልቁለቱ የሞተው ይሙት ቅስናቱ ያመናል በለው አማኑት ኩራ ተጋባችሁ ለምን ይላል ነኝ እነማን ናቸው ሳሚ ልጆች ነገቢ የታሉ የወለደችው አማቱ ትኩራ የተጋባችው ሳሚ አያለ ወንድ ነው ወንድ ሳሚ አያለ ወንድ ነው ወንድ ወራዴው ጠልቋል እንደ መከኒ ያዝና በለው ያዝና በለው ያዝና በለው ያዝና በለው የጎንደር ዘርና ባህር ዛፍ አንድ ነው የጎንደር ዘርና ባህር ዛፍ አንድ ነው ምቀኝነት የለው አብረን እንደግ ነው የመጣችሁበት
ዓላማው ምንድን ነው? እዚህ ጨዋታ እንጂ መቆም ፍርድ ቤት ነው። እንኳን ለሳሚዬ ለትልቁ ጌታ እጨፍር የለም ወይ ባልባሌ ቦታ ፈርገን አድርጉልኝ ተብለው ቢጠሩ ከዚህ አጃቢዎች ተከትለው ቀሩ። ደስታን ያልወደደ ሐዘን ይገጥመዋል። ደስታን ያልወደደ ሐዘን ይገጥመዋል። ዛሬ ያልጨፈረ ትዳር የሚቆመ ትናለ ኧረ በለው በለው እነ ሳሚዬ እነ ሚኪዬ እነ ሳሚዬ እነ ሚኪዬ እነ አሌክስዬ እነ ደሱዬ እነ ጌዲዬ አሉ በልዩ ባላገዳ የሚለያዩ ናበለው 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 ሳሚዬን ጣይቱን ጎንደሬውን ናበለው ናበለው ያዝን ናበለው ኧረ በለው አይታሰስም ጣርባ ፈህር የጀግኖች አገር ቴዲ አገር ነው ጎንደር ግደልና ሞትላት ፈሪ ወዳት ታሰኛት መቼም ለፈሪ የለውም ቦታ አይሞትም ሞቷል የሸሸለታ ያዝጀልም እጀለም ያዝና በለው ምን አለ ሳሚ ምን አለ ምን አለ ሳሚዬ ምን አለ ተወካይ ልጆ ተወካይ በገና የነ ሳሚዬ የነ ሚኪዬ የነ ጌዲዬ የነ ደስዬ ገና ነው ገና እጀለም ሳሚዬ ሲመጣ በቃል በቃል ስጦታ አየው ህልሜ ሲፈታ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ ሳየ ልቤ ትርታ ሞልተሽዋል በደስታ አሁን I'm
ሞናሊዛን አይቶ ዓለም ተደነቀ። የእኛማ ቤኪ አንቺን ያላወቀ ግመል ቀንደላትም አንገቷ ድረስ ግመል ቀንደላትም የቤኪ መልካም ነው አይቻላውቅም። ዓመት 2 ዓመት ይቀመጣል ጠጅ እናት ቤኪ የያበሻ ፈረንጅ ያመናል በለው አስባ አልመው እንደከረሙት ሰርጋቸው ይዋለ ያሴ ማለት ኧረ በለው አይታዘዝ ኧረ በከሴ አይታዘዝ ኧረ በከሴ ሮች አገር የነው ደሴ እነኝ የናጠረኝ ዘሮች አብዬ ዘሮች የአመፃዊ ዘሮች የሹምዬ ዘሮች አበቦች ናቸው እኛ ቤኪዬ ያመናል በለው ያመናል በለው ካም ያልሆነ ታዲያ ለመቼ ነው? አላላይ ጎማ አላላይ ጎማ ጎማዬ ሆናቸው ወደ የመጡበት በለው አይታዘዝም አርባፈር ወልቃይት አገር እንደ ጎንደር ሸመኔ ይላል ፈሬዋሾ ሸሻየ ነው ጌሾ ለጌሾ ኧረ ንፋር በል ያመናል በለው ጎንደር ካልደፈሩት ካለቁት አይነቃም። ኧረ በለው ዱብ ይላል እንደ በረዶ በልጅነቱ ቤኪዬን ወዶ እኔ ሳምዬ አንድ ነው ወኔ ወራሬው ላይ አይሰማም ያሙናል ገና ቡና የለም እንጂ ቡናማ ቢኖር ቡና የለም እንጂ ቡናማ ቢኖር አያገር ጎንደር እኔ ወደዋለሁ ጎንደርነቴን እነ ሳሚ እነ ሚኪዬ እነ ደሴ እነ ገዲ እነ ሳሙኤል እነ ባልዲ አይሰማም ያመናል በለው መሳይ ናበለው አጃቢውን ሚዜውን በየመኪናው Arana gobezu
አምላክ እግዚአብሔርና ውድ እናቴ ማርያም የጥሪ ደብዳቤ ለዚህ ቀን ቅዳሜ ህዳር 6 ቀን 2018 ዓ.ም በፍቅርና በምስጋና በተሞላ ልብ በህይወቴ ውስጥ ካሉት የተቀደሱ ጊዜያት አንዱን ሰርጌን እንድትገኙልኝ በትህትና ጋብዛችኋለሁ። አንተ የሰማይ አባቴ ኢየሱስ የእናቴ ማርያም መኖር ለእኔ ሁሉም ነገር ማለት ነው። በዚህ ልዩ ቀንና የቁርጠኝነት ጉዞ ስጀምር በረከታችሁንና የጎኔ ሳስሆን በዓል አከብራለሁ ብዬ ማሰብ አልችልም። እናም በመንፈስ ከእኛ ጋር በአንድነት በጸጋት በፍቅር ባይ ጠይቃችኋለሁ። እውነተኛ አባቴ እና ብርሃን ስለሆኑ አመሰግናለሁ። በልብና በመንፈስ ከኛ ጋር መሆንህን በማወቅ ይህንን አስደሳች ቀን አንድነት እንድትገኙልኝ ከእናንተ ከመላእክቱ ጋር እንድትመጡ ጠርቻችኋለሁ። ልጆቻችሁ ቤትና ሲመርቁ ማየት ጓግተው ነበር ለፍሬ እንዲበቁ። አሁን አምረው ደምቀው ሲያዩ ልጆቻቸው ምንኛ ደስ ይላል ለወላጆቻቸው። ፍሬው ያማረ ዘር እንዲበዛለት ደስ ይለዋል ልጅ ሲዳርለት። ፍሬው ያማረ ዘር እንዲበዛላት አይኔማ አይፈልገው ካንቺ አልፎ ማየትን
ለኔም አይታክተው አብሮሽ መቆየትን ውዴ ውዴ የኔው ነሽ ስሜቴ ባይን የሚገባሽ ውዴ ውዴ የኔው ነሽ ጨዋታ ባይን የሚገባሽ ወሰናል በፍቅርሽ ጠብቆኝ በስስት አድርጎኝ ውዴ ካንቺ ርቆን አይችልም ሆዴ ውዴ የጎንደር መሬት ምን ቀብተውታል? እንኳንስ የሰው ልጅ ኋላ ያወዶታል። ኧረ በለው በለው ናዲስዬ ነደስዬ እየታሉ ናዲስዬ ናሌክስዬ ሳሚዬ ነደክዬ ሉበልዮ አላገዳ ኋላም ከፊቷ ማርያም ትከተላት። የደረቀ ኩበት አይበላም አሞራ። በለው በለው ወርጋ ጥርገት ቀጥ መግሪሂ ወርጋ ጥርገት ቀጥ መግሪሂ ሾህም የለ የሚወጋህ
ያረግን እስቲ ተዛርጉላቸው የታለጃችሁ እስቲ ጨብ የታለቻል እስቲ ጨብ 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 ያረግን እስቲ የታለቻል በሌልታ በጭብጨባ ተቀበሉልን እስቲ እልልታ ያንሳል ጨብ ያረግን እስቲ ምች የት ጨብ አድርጉላቸው እስቲ የት ጨብ አድርጉላቸው ለሴት ሚዜ እስቲ ጨብ በእጃችን ጨብ እስቲ ወዳጅ ዘመዶች ናፍቆትሽ ገደለ ብቅ በይ ከሚሴ በራየው ቀሚሷ ውበት ተጎናጽፋ አይኔስ ኋላ ያልፎ ልቤ ጥሎኝ ጠፋ በወልዲያ አድርገሽ በመርሳ ውርጌሳ ከተፍ በይ ደሴ ፍቅሬ አንጀት የሳሳ ዓለም ዓለምዬ
ከሰማይ ከምድር ከፍ ያልከው እግዚአብሔር እንደ አብርሃም ባርከው የሙሽራውን ዘር ከሰማይ ከምድር ከፍ ያልከው እግዚአብሔር እልል በሉ እስቲ እንደ ሳራ ባርከው የሙሽሪትን ዘር አንደራ መጣችሁ ሰላም ጤና ፍቅር ጸጋ በረከት አምላክ ይሙላበት ሰላም ጤና ፍቅር ጸጋ በረከት አሸወይና ወይና ሲፋኩላት ኖሮ ሸወይና ጎይና እናቷም ጓዳ ሸወይና ጎይና ምነው ዝም ብለው ሸወይና ጎይና ሊሰጧት ለባዳ ጎይና አሸወይና ነሽ ወይ ሚቀበልሽ አቤት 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 አሸወይና ነሽ ወይ ሚቀበልሽ ነሽ ወይ አቤት አቤት ነሽ ወይ ጫላ ነሽ ወይ አቤት አቤት ነሽ ዓለምሽ ዛሬ ነው ዛሬ ዓለምሽ ዛሬ ነው ዛሬ ነው ሸብረብ አለች ምድር ሸብረብ አለች ምድር እልል በሉላቸው ሙሽሪት ቦክስ ስትዳን ሸብረብ አለች ምድር አቤት አቤት ኧረ ዳማይ ዳማይ ኧረ ዳማይ ዳማይ እንደው ተውባለች ከሰፊው ትች ለዝልሽ ለጎንደር አልተገኘች ስሜን አርማጭሆ ወልቃይት ጠገዴ ማረሻውንሽ መቆርቆባንዴ አገር ማለት ጋይት ከነፋስ ነው ሰው ማለት ጎንደር ሰው ማለት አበሻ እንደመማይ ነው አንድ ሰው ቢጣራ አይሰማው ቃሉ እስቲ ሁላችሁም እልል በሉት አለ የወይና አበባዬ ሙሽራዬ የወይና
እንኳን ደስ አላችሁ መልካሙን ጋብቻ በመፈጸማችሁ ሙሽሪት ሙሽራው በፍቅር ተስማሙ በትዳር ስትኖሩ ልጆቻችሁ ሳሙ ሰላም ጤና ፍቅር ጸጋ በረከት አምላክ ይሙላበት ሰላም ጤና ፍቅር ጸጋ በረከት አምላክ ይሙላበት አምላክ ይሙላበት ከሰማይ ከምድር ዝቅ ያልከውን እግዚአብሔር እንደ አብርሃም ባርከው የሙሽራውን ዘር ከሰማይ ከምድር ከፍ ያልከውን እግዚአብሔር እንደ ሳራ ባርከው የሙሽሪትን ዘር እንደ አብርሃም ባርከው የሙሽሪትን ዘር የአብርሃም የሳራ ጋብቻ ያድርግላችሁ። እናመሰግናለን። እንግዶቻችን ለእናንተ መልካም ቆይታ እንመኛለን። መልካም ጊዜ፣ መልካም ጋብቻ። እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አመሻችሁ። ክቡር አባታችን መልአከ ምሕረት ቆሞስ አባ ገብረ እግዚአብሔር ለሚኩራ ዋና ስራ አስኪያጅ ጸሎት ያደርጉልናልና ሁላችሁም ብድግ በሉ ለጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ የሰራዊት አምላክ ሆይ በምሕረትህና በቸርነትህ ጠብቀህ ይህን ጊዜ ለእኛ ለልጆች ሰጠ። እነዚህን ልጆችህን ኃይለ ሚካኤልንና ወለተ ዋሂድን በአንድነት ተዋሂደው ትዳር መስርተው አንተን እንዲያመሰግኑ ስላበቃሃቸው እናመሰግናለን። ይህን ትዳራቸውን እንድትባርክላቸው ዘላለማዊውን ጸጋ እንድትሰጣቸው መልካሙን የዘር ፍሬ እንድትሰጣቸው እንለምንሃለን። ይልቁንም ደግሞ ለሀገራችን ለኢትዮጵያ ሰላምን በረከትን እንድትሰጥልን በመከራ ውስጥ ያሉትን ሁሉ በቸርነት ታስብልን ዘንድ እንማልድሃለን። ስለ በጎ ስጦታ ሁሉ እንዲህ ያለ ቅዱስ የሆነውን ስምህን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ሉል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ። ኃይለ ሚካኤልና ወለተ ዋሂድ እንኳን ለዚህ ክብር አበቃችሁ ብላችሁ ሁላችሁም እግዚአብሔርን አመስግኑላችሁ።
አሁንም በድጋሜ እግዚአብሔርን አመስግኑላቸው። ነገር በሶስት ይጸናል። አሁንም አመስግኑ። እንኳን ለዚህ ክብር አበቃችሁ። ይህንን ትዳር እግዚአብሔር ይባርክ። ይህንን ትዳር እግዚአብሔር ይቀድስ። በጎን ሁሉ እግዚአብሔር አምላክ እንዲያደርግላቸው እንዲያከናውንላቸው ፍቃዱ ይሁንላቸው። እግዚአብሔር ከሁላችን ጋር ይሁን። በቃ